እንግዲህ ይችን ሁለት ቀን ሁለት ነገሮች አነጋጋሪ ሆኖ ነበር። የመጀመሪያው ጉዳይ የአርቲስት መቅደስ ጸጋዬን እድሜ ይመለከታል። ሌላው ደግሞ እንደዚሁ በጣም አነጋጋሪ የነበረው ይችን ሁለት ቀን የዳናይት ሾልክ ወጣ አንድ ቪዲዮ አለ። ሰላምታ ይላቀርብ። በመጀመሪያ ጠና ይስጥልኝ አዲስ ወጥ ተከታታዮች፣ እንዴት ናችሁ? እያላችሁበት ሰላማችሁ ጤናችሁ ብዝት ይበልልኝ እያልኩኝ ዛሬ ወደ ያስኩላችሁ ሁለቱ አጀንዳዎች ልውሰዳችሁ። እስከ መጨረሻው ተከታተሉን። ተመቻችሁ ላይክ በማድረግ ካልተመቻችሁ ደግሞ እንደተለመደው በኮሜንታችሁ ይጠራርጉንና እንማርበት። ቀጥታ ወደ ጉዳይ ልግባ። መቅደስ ጸጋዬ እንግዲህ ለእናቶች ቀን አንድ መልእክት ጽፋ ነበረ ስለ እናቷ። እናትና አባቷ ከተጋቡ 38 ዓመት ሆኗቸዋል እና ልክ ያንን በማንበብ የተለያዩ ሰዎች እድሜዋ 38 እንደሆነ እና እድሜዋን እንደዋሸች አድርገው አቅርበው ነበረ። በዚህ ምክንያት በጣም ተናዳ እንግዲህ ዛሬ ኃይለኛ የሆነ መልስ ሰጥታለች። እንደሚከተሉ ላቅርብላችሁ እና የእናንተን አስተያየት ትሰጡኛላችሁ። ትናንት የእናቶች ቀን ምክንያት በማድረግ ፖስት ጽሑፍ ላይ ወላጆቼን 38 ዓመት የትዳር ሕይወት ጠቅሼ እናቴን አመስግኜ ነበር። ብዙዎች 38 ዓመት የእኔ ዕድሜ መስሏቸው ስለ እናት ያወራሁትን ትተው በእኔ ዕድሜ ዙሪያና በጎና መጥፎ አስተያየቶችን ሰጥተውኝ አገኘሁ። በእርግጥ የእኔ ዕድሜም ከ38 ብዙ አይርቅም። እኔ በዚች ምድር ላይ 36 ዓመት ከአምስት ወር ከአስር ቀን የኖርኩኝ ደስተኛ ሴት ነኝ። የሆነው ይሁንና የእድሜ ጉዳይ እጅግ የሚያሳስበን የምንደብቀው አብዛኛውን ጊዜ ሰዎችን ለማሳቀቅ እንደ ስድብ የምንጠቀምበት መሳሪያ ለምን ሆነ? ዛሬ በዚህ በጣም ቀላል የሚመስል ነገር አይነኬ በሆነ ሀሳብ ዙሪያ ከእናንተ ከወዳጆቼ ጋር ለመወያየት ፈለግኩኝ። ርዕሰ ጉዳዩን አይነኬ ያሰኘኝ እንኳን በእንደዚህ አይነት አደባባይ ቅርና ሁለት ሆኖ ሻይ የሚጠጡ ጓደኛሞች እንኳ የእድሜያቸውን ቁጥር እቅጩን መናገር እንደማይደፍሩ ስለታዘብኩ ነው። የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም እየተባለን ብናድግም ዛሬ ግን የወንድ ጓደኞቻችንም የእድሜያቸውን ቁጥር ሲፈሩት እያስተዋልኩ ነው። ብዙ ዓመት መኖር የሁላችንም ምኞት ነው፣ ግን ደግሞ እድሜ የእግዚአብሔር ስጦታ ነው እንጂ ማንም ለራሱ በራሱ ጥረትና ልፋት የሚያገኘው ነገር አይደለም። እናም ብዙ እድሜ መኖር ፍላጎታችን እንጂ መብትና ስልጣናችን አይደለም። ታዲያ ግርም የሚለኝ ነገር ብዙ ዓመት መኖር የምንፈልገው ስንት እንደሆነ ቁጥሩን ሳይነገረን ነው። እግዚአብሔር ሺህ ዓመት ቢሰጠን ደስ ይለናል። እድሜያችን ግን ሺህ መሆኑ እንዲነገረን ግን አንፈልግም። ያስቃል። ልክ እንደ ጉቦ በድብቅ ሸጎጥ እንዲያደርግልን ነው የምንፈልገው። ዛሬን እየኖርኩኝ ነገን አርባዎቹ፣ አምሳዎቹ፣ ስልሳዎቹ፣ መቶዎቹ ሳይቀር በጉጉት የምጠብቅ ሴት ነኝ። ሀሳቤን አልጨረስኩም። በእድሜ ጉዳይ የታዘብኩት ብዙ ስለሆነ በአንድ ፖስት ስለማያልቅ እመለስበታለሁ። እስከዛው በዚህ ባቀረብኩላችሁ ሀሳብ ላይ በመጫወት ጠብቁኝ። ጥሩ ነጥብ ነው ያነሳቸው። በተለይ እሷ እንዶ ከደፈረች የእሷ የሙያ ባልደረቦች በተለይ ሴት አርቲስቶቻችን እያደረጉ ያሉት ነገር ግልጽ ነው፣ እናውቀዋለን። ልደታቸውን ምን ያህል እድሜ ቀንሰው እንደሚያከብሩ ኬክ ላይ ምን ብለው እንደሚጽፉ እናውቃለን። እና ይህን ምክር ብዙ ሰው የሚመለከታቸው የእሷ ባልደረቦች አርቲስቶችን በደንብ ብትመክራቸው በዚህ ዙሪያ ላይ ጥሩ ነው። ለምን ህብረተሰቡም እነዚህን ታዋቂ ሰዎች እያየ ይህ ይማራል ማለት ነው። ማስተካከል ይቻላል። እድሜን በመቀነስ የሚገኘው ጥቅም መጨረሻ ላይ ያው ውርደት ነው፣ የታወቀ ነው። ብዙ ሰዎች ከዚህ በፊት አስታውሳለሁ፣ ማስተዋል የምትባል ልጅ መቀለጃ ሆና ነበረ። ለማንኛውም መቅደስ እናመሰግናለን። ደፍራ እንግዲህ የመጀመሪያዋ ሴት ናት 35 ዓመቴ ነው ያለች። ብዙዎቹ ከ25 አያልፉ ወይ ደግሞ ከ25 ካለፋቸው እድሜያቸውን አይናገሩም፣ ኬክ ላይም አይጽፉም። በዚህ ጥሩ ነገር ነው ያደረግሽው፣ እናበረታታለን። እናንተ እስቲ ስለ እድሜ ያላችሁን አመለካከት ንገሩኝ። ስደፍራችሁ እድሜያችሁን ለማታውቁት ሰው ወይ ደግሞ ለጓደኛ ለቅርብ ወዳጅ በድፍረት ሳትቀንሱ አንድ ዓመት ሁለት ዓመት ትናገራላችሁ ወይ? ካልተናገራችሁ አንድ ዓመት ሁለት ዓመት ከዛም በላይ ቀንሳችሁ እንድትናገሩ የሚያደርጋችሁ ፍላጎት ምንድን ነው? በሱ ላይ እንወያይ።
በዚሁ ወደ ዳናይት ልሰጣችሁ። ዳናይት ማክበብ እንግዲህ ከዚህ ወረርሽን ጋር ተያይዞ ግንባር ቀደም የሆነች አትቀራረቡ የሚለውን መልእክት የዞርች ገበያ ውስጥ መታስተላልፍ በጣም ምንናደንቃትና ምንወዳት የቃና ቴሌቪዥን ጋዜጠኛ ናት። ተትላንት ወደ ይሁን ትላንትና ግን በጣም አሳፋሪ ነገር ስታደርግ ተይዛለች። አንድ ልጅ ከሆነ ወንድ ልጅ ጋር ሆና ይመስለኛል ከጓደኞቿ ጋር ነው አንድ ክላስ ውስጥ ሺሻ ያጨሱ ባጋጣሚ አንድ ቪዲዮ የ30 ሰከንድ ቪዲዮ ሾልኩ ወጥቷል። ቪዲዮው ላይ እንግዲህ የሚቀርጻት ልጅ ሺሻውን እየሳበ ያጨሰ ነው። እሷ ከአጠገቡ ሆና ይመስለኛል በሰዓቱ ትንሽ ሞቅ ብሏታል። አወራሯ የሰከረ ሰው አይነት ነውና በጣም ተቀራርባ ሺሻው ያው በተራ ስለሚጨስ ልጁ ያጨሰ ነው የቀረጻት ማለት ነው። ይሄ ቪዲዮ እንግዲህ ኢንተርኔቱን ወደ ኢትዮጵያን ሶሻል ሚዲያ ያነጋገረ ይገኛል። ግን ይሄ ነገር እንደዚህ ሊከር ይችላልበት ዋንኛው ምክንያት ለምሳሌ እኔ ብሆን እንደዚህ ያደረኩ ቢሆን ባሁን በተጣለው ኮማንድ ፖስት ማንኛውም ሰው የዛ አይነት ድርጊት ሲያደርግ ሽሻ ቤት ሽሻ ሸጨስ ወይ ደግሞ ሌላ ነገር ሲያደርግ ከተገኘ እስር ቤት ነው የሚገባው፣ ቤቱ ይታሸጋል፣ ሌላ እርምጃዎች ቅጣቶች ይደረጋሉ። ዳናይት ይሄን ነገር እንግዲህ ትላንትና እች ልጅ ህግ ጥሳ ነው ያጨሰች የነበረችው ካጠገቡ ቁጭ ብላ፣ በዛ ላይ ደግሞ ሰክራ ነበር ደግሞ ሞቅ ብሏት ነበር። ስለዚህ ሁለት ጥፋት ነው ያጠፋችው። የመጀመሪያው እንደዚህ አይነት የሚዲያ ሰው ሆና እጃችሁን ታጠቡ ተራራቁ እያለች እየሰበከች እንዲሳት ተራራቅ አንድ ቤት ውስጥ መገኘቷ፣ ሁለተኛው ነገር ደግሞ እንደዚህ በግላጭ ወንጀል እንደሆነ ያወቀች ሺሻ ቤት ቁጭ ብላ እያጨሰች ወይ እየጠጣች ሌላም ሌላም ነገር እያደረገች መቀመጧ ሊያስጠይቃት ይገባል ነው። እሷ በዚህ ዙሪያ ላይ ምንም ያለችው ነገር የለም። እንግዲህ ምን እንደምትል እየተከታተልን እናቀርባለን። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ትክክል ናት ወይ? ለምንስ ሁለት አይነት ምላስ ይኖራታል? አንዴ ታጠቡ አንዴ ደግሞ እዚህ ጋር በራሷ ሲሆን ደግሞ እንደዚህ ሺሻ ቤት መገኘቱስ ምንድን ነው ትርፉ? ለእውነት መኖሩ አይሻልም ወይ? እስቲ ጻፉልን አስተያየት። በመጨረሻም እንግዲህ የጤና ሚኒስትራችን ዶክተር ሊያ ታደሰ ስለ ዛሬ ስለተያዘው ሰው መግለጫ ሰጥቷል። እሱን ላቅርብላችሁና እንሰናበት። ባለፉት 24 ሰዓት ውስጥ በተደረገው 2424 የላብራቶሪ ምርመራ 11 ሰዎች የኮሮና ወረርሽኝ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 261 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን እድሜያቸው ከ19 እስከ 47 ዓመት የሆኑ ናቸው። ቫይረሱ በምርመራ የተገኘባቸው 8 ሰዎች ከአፋር ክልል ሰመራ ለይቶ ማቆያ በዛ በጅቡቲ በኩል ነው እንግዲህ አሁን በደንብ እየገባ ያለው። አንድ ሰው ከትግራይ ክልል መቀሌ ለይቶ ማቆያ፣ አንድ ሰው ከሶማሌ ክልል ጅጅጋ ለይቶ ማቆያ እና አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣየ ከተማ ለይቶ ማቆያ ይገኛሉ ብላለች። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸው ግንኙነት እንደሚከተለው ቀርቧል። የውጭ ሀገር ጉዞ ታሪክ ያላቸው 11፣ በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው 0፣ የውጭ ሀገር ጉዞ ታሪክ እና በበሽታው ከተያዙ ሰዎች ጋር ግንኙነት የሌላቸው 0፣ ድምር 11 ሰው ማለት ነው። ስለዚህ 11ዱም ከውጭ ሀገር ነው ይዘውት የመጡት። በተለይ በዚህ በጅቡቲ እና በሀርጌሳ በሶማሌላንድ በኩል በጣም እየገባ ነው። ስለዚህ አፋር ላይ እና እንደዚሁም ጅጅጋ ላይ ሶማሌ ክልል ላይ የዚህ የለይቶ ማቆያው በደንብ በጥብቅ መያዝ አለበት ነው የምንለው። እዛ ላይ መቆጣጠር ከቻለን መስፋፋቱን እንቀንሳለን ነው የምንለው። የዛሬው ቆይታችን እንግዲህ ይህን ይመስላል። በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛ፣ ራሳችሁን ጠብቁ እያለን ሼር በማድረግ ላይክ በማድረግ ፔጃችንን እንግዲህ ላልሰማ ደግሞ አሰሙ ዜናውን። እንደተለመደው ኮሜንት በማድረግ ሀሳባችሁን ስጡን፣ እንማርበታለን፣ እንወያይበታለን። አመሰግናለሁ ለነበረኝ ቆይታ። ጤና ይስጥልኝ። በያላችሁበት መልካሙን ሁሉ እመኛለሁ። ቻው።